ሰላም ጤና ይስጥልኝ እንደምን አላችሁ? ይህ ፕሪ-ዩኒቨርሲቲ ሪሚዲያል ፕሮግራም ማትማቲክስ ቻፕተር 2 ሪሌሽን ኤንድ ፋንክሽን የሚለው ዩኒታችን ነው። እንግዲህ በባለፈው ክላስ ታይፕስ ኦፍ ፋንክሽን የሚሉ ነገሮችን ስናይ ነበረ። በርካታ የፋንክሽን አይነቶች አሉ። ከነዛ መካከል ፖሊኖሚያል ፋንክሽን አለ፣ ራሽናል ፋንክሽን አለ፣ ኤክስፖኔንሻል ፋንክሽን አለ፣ እንዲሁም ሎጋሪዝሚክ ፋንክሽን አለ። ከነዚህ ፋንክሽኖች በተጨማሪ some other types of function የሚባሉ አሉ። ለምሳሌ ፓወር ፋንክሽን፣ አብሶሉት ቫልዩ ፋንክሽን፣ ሲግነም ፋንክሽን ኤንድ ግሬተስት ኢንቲጀር ፋንክሽን ወይም ፍሎር ፋንክሽን ይባላል። እነዚህ ፋንክሽኖች አሉ። እንዲሁም ከዛ በተጨማሪ የትሪግኖሜትሪክ ፋንክሽን አለ። በርካታ የፋንክሽን አይነቶች ናቸው ያሉ ማለት ነው። ሶ በዛሬው ዕለት እንግዲህ ፓወር ፋንክሽን፣ አብሶሉት ቫልዩ ፋንክሽን፣ ሲግነም ፋንክሽን ኤንድ ግሬተስት ኢንቲጀር ወይም ፍሎር ፋንክሽን የሚሉ ነገሮችን የምናይ ይሆናል ማለት ነው። ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። አብራችሁ ይቆዩ። መልካም ቆይታ። ስለዚህ ሰም አዲሽናል ታይፕ ኦፍ ፋንክሽን የሚላቸውን እነማን ናቸው? አብሶሉት ቫልዩ ፋንክሽን አለ፣ ፓወር ፋንክሽን አለ፣ ሲግነም ፋንክሽን፣ ግሬተስት ኢንቲጀር ፋንክሽን የምንላቸው ናቸው። በአጭሩ ከፖሊኖሚያል ፋንክሽን፣ ከትሪግኖሜትሪክ ፋንክሽን፣ ከራሽናል ፋንክሽን፣ ከሎጋሪዝሚክ ፋንክሽን ውጭ የሆኑ ሌሎች ፋንክሽኖች ናቸው ማለት ነው። ስለዚህ እነዚህን ፋንክሽኖች ነው የምንመማረው። በድጋሚ አብራችሁን ቆዩ። እዚህ ጋር ሪቪዥን ኦን ፋንክሽን ይላል። ፋንክሽን ምን እንደሆነ ለማወቅ ያክል ነው። a function is a relation in which no two distinct order pair have the same first element። እንግዲህ ፋንክሽን ሪሌሽን ነው። ኦርደር ፔር ሆኖ ነው የሚቀመጠው። ኦርደር ፔር ሆኖ ሲቀመጥ የመጀመሪያው ፔር ወይም የኤክስ ዋጋ መደጋገም የለበትም። ከአንዴ በላይ ከተደገመ ፋንክሽን ሊሆን አይችልም ማለት ነው። ስለዚህ ፋንክሽን ማለት የኤክስ ዋጋ ያልተደገመበት ሪሌሽን እንደማለት ነው። ሶ በዚያ ወይ ነው ዲፋይን የምናደርገው። ኦኬ እዚህ ጋር እንግዲህ ምን ይለናል? ዴፊኒሽን a function f a to b is said to be odd if and only if for any x element of a f of minus x which is equal to minus f of x የሚመጣ ከሆነ this function is said to be odd function ይባላል። አሁን f of minus x ን ስናስገባለት minus of f of x ከመጣ odd ነው። even የምንለው ደግሞ if and only if for any x element of a f of minus x which is equal to f of x ከመጣ ይሄ ምን ይባላል? ኢቭን ፋንክሽን ይባላል። the evenness or oddness of a function is called party እንለዋለን። ኢቭነስ ወይም ኦድነስ ፓርቲ ይባላል ማለት ነው። እዚህ ጋር ምሳሌ እስኪ f of x which is equal to x cube is odd since f of minus x which is equals to minus x cube ሲሆን minus x cube ይመጣል which is negative of f of x መጣ። ስለዚህ እንደዚህ አይነት ነገር ከሆነ ኦድ ፋንክሽን እንለዋለን ማለት ነው። ኦድ ፋንክሽን ኤንድ ደግሞ ቢን ስናይ f of x which is equal to x square is even since f of minus x which is equals to minus x square which is x square which is equal to f of x። ስለዚህ እንደዚህ አይነት ነገር የሚሰጠን ከሆነ this function is even function ይባላል። see f of x which is equal to x plus 1 is neither even nor odd since f of minus x which is equal to minus x plus 1 which is different from minus of x plus 1 which is equals to minus f of x። ስለዚህ ልክ ላይ ባየነው ፎርም ሊመጣልን ስላልቻለ እንደዚህ አይነት ፋንክሽኖች ኢቭንም አይደሉም ኦድም አይደሉም እንላለን ማለት ነው። ሌላው ኤክስፖኔንሻል ኤንድ ሎጋሪዝሚክ ፋንክሽን እዚህ ጋር እንደ አጭር ኖት ተቀምጧል ስለ ሁለቱ ፋንክሽን ማለት ነው። እንግዲህ ኤክስፖኔንሻል ፋንክሽንም ሎጋሪዝሚክ ፋንክሽንም ራሱን የቻለ ፋንክሽን ነው። ሰፋ ያለ ቶፒክ አለው ራሱን ችሎ፣ ግን እዚህ ጋር እንደ ኖት ተደርጎ ተቀምጧል። ኤ ፋንክሽን ኤፍ አር ቱ 0 ኢንፊኒቲ የማለም ማለት ነው። ዶሜኑ ሪል ነምበር የሆነ ሬንጁ ደግሞ ከፖዚቲቭ ሪል ነምበር የሆነ እንደማለት ነው። given by f of x is equal to a the power of x where a greater than 0 and a differ from 1 is called exponential function ይባላል። ሶ የኤክስፖኔንሻል ፋንክሽን ዶሜን ኦል ሪል ነምበር ነው፣ ሬንጁ ደግሞ ኦል ፖዚቲቭ ሪል ነምበር ነው ማለት ነው። a function f 0 to positive infinity to r የማለት ደግሞ ዶሜኑ ፖዚቲቭ ሪል ነምበር ሬንጁ ደግሞ ኦል ሪል ነምበር የሆነ given by f of x is equal to log x in base a where a greater than 0 ያ ማለት ፖዚቲቭ መሆን መቻል አለበት and a differ from 1 is called
ሎጋሪዝሚክ ፋንክሽን ሎጋሪዝሚክ ፋንክሽን እና ኤክስፖኔንሻል ፋንክሽን ተገላቢጦች ናቸው። አንዱ ያንዱ ሪቨርስ ወይም ተገላቢጦች ነው ማለት ነው። if a greater than 0 and a differ from 1 then log a the power of x in base a which is equals to a the power of log x in base a which is equals to x የምትል ኖት አለች። ይሄ እንደዛ አይነት ኖቶች በርካታ ኖቶች አሉ። እነዚህ ኖቶች የት ነው የሚገኙት? ሎጋሪዝሚክ ፋንክሽን የሚል ራሱን የቻለ ቶፒክ አለ ብያቸዋለሁ። እዛ ላይ የምታገኙት ይሆናል ማለት ነው። ኦኬ ኔክስት የምናገኘው ደግሞ ምንድነው? ፓወር ፋንክሽን ነው። ፓወር ፋንክሽን እንግዲህ some additional types of function ከሚባሉት የመጀመሪያው ነው ፓወር ፋንክሽን ማለት። So first we are going to define the word polynomial power function. Power function ምን እንደሆነ define እናደርጋለን። A power function is a function which can be written in form of f of x is equal to a x the power of r, where r is a rational number and a is r or a is in r, that means in a real number and a fixed number. Look እንግዲህ x the power of r ነው። a coefficient ነው ባጭሩ ሪል ነምበር መሆን ይችላል ወይም ፊክስድ ነምበር ነው። r ደግሞ ራሽናል ነምበር ነው ማለት ነው። ኦኬ ስለዚህ በእንደዚህ አይነት ፎርም የሚጻፍ ከሆነ ይሄ ፋንክሽን ምን ይባላል? ፓወር ፋንክሽን ይባላል። እንግዲህ ፓወር ፋንክሽን ከኤክስፖኔንሻል ፋንክሽን ይለያል። ኦኬ ኤክስፖኔንሻል ፋንክሽን ፓወሩ ሪል ነምበር ነው ኤክስ ነው ፓወሩ ኤክስ ነው። በፓወር ፋንክሽን ጊዜ ግን ፓወሩ r ነው ራሽናል ነምበር ነው ማለት ነው። በዚህ ወይ መረዳት አስፈላጊ ነው። don't confuse power function with exponential function። እንግዲህ exponential function እና power function confuse እንዳኮኑ ቀድሜ ነገርኳችሁ። exponential function ማለት y is equal to a the power of x ነው። a fixed ነው where x ደግሞ variable exponent ነው። power function ላይ ስንመጣ y is equal to x the power of r ነው። ቤዙ ቫሪ ያደርጋል። ቤዙ ነው ቫሪ የሚያደርገው ፓወሩ ግን ምንድነው? ፊክስድ ነው ማለት ነው። ስለዚህ የተለያየ ትርጓሜ ነው ያላቸው። በዚህ ወይ ብትረዱት መልካም ይሆናል። ኦኬ we now consider the behavior of power function when r is a rational number of the form m over n። ምክንያቱም r እንግዲህ ራሽናል ነምበር ነው። ራሽናል ነምበር ደግሞ m over n ፎርም የሚገለጽ ነው። where m and n are integers with n differ from 0። ምክንያቱም n ማለት እንግዲህ ዲኖሚኔተር ነው። ዲኖሚኔተር ደግሞ ከዜሮ መለየት መቻል አለበት ማለት ነው። ኦኬ so m over n ደግሞ በላውስት ፎርም መቀመጥ አለበት ማለት ነው። ወይም ሲምፕሊፋይ መሆን መቻል አለበት ይለናል። example draw the graph of f of x which is equal to x the power of 1 over 4 which means the cube root of x ማለት ነው። ስለዚህ የዚህን ግራፍ እስቲ እንሳል። እንዴት ነው የምንሰለው? ስለዚህ ግራፋችን በተለመደው መልኩ ነው የምንሰራው። ቴብል አዘጋጅተን ለኤክስ ዋጋ እንሰጣለን። ቴን ኤፍ ኦፍ ኤክስ የሚመጣልን ቫልዩ ይኖራል። ኤክስ ለምሳሌ -8 -1 0 1 8 ብሰጥ ኤፍ ኦፍ ኤክስ ስንት ሊመጣልኝ ይችላል? እነዚህ -8 -1 እና 1 8 0 የሰጧቸው ቁጥሮች ለምንድን ነው? ለምን መቶን አልሰጠውም? ለምን -1 -2 -3 እያልኩ አልሰጠውም ለሚለው እዚህ ጋር እንግዲህ ኪዩቢክ ሩት ሊወጡ የሚችሉ ቁጥሮችን ያስቀመጥኩ ማለት ነው። ከኪዩብ ሩት ሊወጡ የሚችሉ ቁጥሮችን ያስቀመጥኩ። ከዛ -8 ከኪዩብ ሩት ሲወጣ -2 ነው። -1 ሲወጣ -1 0 ሲወጣ 0 1 ሲወጣ 1 8 ሲወጣ 2 ይሆናል። ዴን እነዚህን ኦርደር ፔር አደረግና ፖይንቶችን አስቀምጣለሁ። ከዛ ፕሎት ሳደርገው ግራፉ ልክ እንደዚህ ይመጣልኛል ማለት ነው። ኦኬ ግራፉ ልክ እንደዚህ ነው የሚመጣው። so graph of f of x is equal to third cube of x third root of x ወይም x power of 1 over 3 ማለት ይሄ ይሆናል ማለት ነው። ስለዚህ ይሄ እንግዲህ example of power function ነው ማለት ነው። ኦኬ for the function f of x which is equal to cube root of x the domain of f which is equal to range of f which is equal to real number ነው። እንግዲህ any real number ዶሜኑንም ሬንጁንም ሳቲስፋይ ሊያደርገው ይችላል ማለት ነው። And number 2, the point 0,0 where the graph changes shape from concave upward to concave downward is called the inflection point. inflection point ማለት እንግዲህ የቷ ፖይንት ነች? እዚች ጋር ነች። concave upward ነበር እንደምታዩት concave upward then concave downward የተቀየረባት ፖይንት 0,0 ነች። ይቺ ምን ትባላለች? inflection point ትባላለች። inflection point. All the function f of x which is equal to x power of 1 over n where n is odd natural number have similar behavior. They all pass through -1, -1 and 1, 1. They are also increasing. ስለዚህ x power of 1 over n ሆኖ n odd natural number ሆኖ
ከተቀመጠ ወይም ከተሰጠ ላይ ካየነው ጋራ ተመሳሳይ የሆነ ሼፕ ነው የሚኖረው ማለት ነው ግራፉ። ቴን ፓስ የሚያደርገው ከ-1 ኮማ -1 እና በ1,1 ላይ ያልፋል ማለት ነው። ኦኬ ለምሳሌ እዚች ጋር እዩት -1 ኮማ -1 እዚች ጋር ነው። አሁንም 1,1 ማለት በእቺ ፖይንት ላይ ማለፍ ይችላል ማለት ነው። ስለዚህ እቺን ፖይንት በዚህ ወይ መረዳት ያስፈልጋል። እዚህ ጋር ደግሞ እንግዲህ y which is equal to x the power of m over n እንግዲህ ፓወር ፋንክሽን ነው። m even n odd ሆኖ n ከm ሲያንስ ግራፉ n ነው የሚመስለው። y which is equal to x the power of m over n m is even and n odd ሆኖ m less than n ሲሆን እዚህ ጋር ደግሞ y which is equal to x the power of m over n ሆኖ m less than n ሲሆን m less than n ሲሆን እና m greater than n ሲሆን ግራፉ ልክ እንደዚህ ይሄ ሰማያዊ ከለር የምታዩት m greater than n ሲሆን ወይም ኑሜሬተሩ ከዲኖሚኔተሩ ሲበልጥ እዚህ ጋር ደግሞ ኑሜሬተሩ ከዲኖሚኔተሩ ሲያንስ ልክ እንደዚህ ኦኬ ኮንኬቭ ዳውንዋርድ እና ኮንኬቭ አፕዋርድ ይሆናል ማለት ነው። ነገር ግን m ኦድ ነው n ደግሞ ኢቭን ነው የዚህ ተቃራኒ ማለት ነው። ስለዚህም እንግዲህ የፓወር ፋንክሽን አይነት ነው ማለት ነው ጋይስ። እዚህ ጋር ሌላ ደግሞ አለ ሌላ ግራፍ the graph of y which is equal to x power of -1 over n n ኦድ ሲሆን እዩት እንግዲህ ሁለት ግራፎችን አገኛለሁ። አንድ ከታች ኳድራንት 3 ላይ አንደኛው ኳድራንት 1 ላይ ነው የማገኘው ማለት ነው። -1 over n ሆኖ n ኦድ ሲሆን እዚህ ጋር ደግሞ n ኢቭን ሲሆን y which is equal to x power of -1 over n ሆኖ n ኢቭን ሲሆን ግራፉ በአንድ በኩል ይሆናል። ከታች ያለ ይጠፋል ማለት ነው ኢቭን ከሆነ። ኦድ ከሆነ ግን ከታችም ይኖራል እንደማለት ነው። እዚህ ጋር ደግሞ y which is equal to x power of -m over n m even n odd ሲሆን ግራፉ እንደምታዩት ነው። ኦኬ ከኤክስ አክሲስ በላይ ነው የሚሆነው ማለት ነው። ያ ማለት ኳድራንት 1 ላይ እና ኳድራንት 2 ላይ ነው ግራፋችን የሚቀመጠው ማለት ነው። ኦኬ ስለዚህ በዚያ ዋይ መረዳት አስፈላጊ ነው ማለት ነው። ኦኬ እንቀጥል። ሌላኛው ደግሞ አብሶሉት ቫልዩ ወይም ሞጁለስ ፋንክሽን ነው። እንግዲህ ፓወር ፋንክሽን አይተናል። አሁን ደግሞ አብሶሉት ቫልዩ ፋንክሽን። አብሶሉት ቫልዩ ፋንክሽን እንግዲህ for any real number a the absolute value or the modulus of a is defined by absolute value of a which is equal to a ሊመጣ የሚችለው ምን ከሆነ ብቻ ነው if a greater than or equal to 0 ወይም a ፖዚቲቭ ከሆነ እዚህ ውስጥ ያለው ነገር 0 እና ፖዚቲቭ ከሆነ ራሱን a እናገኛለን። እዚህ ውስጥ ያለው ደግሞ ከ0 ያነሰ ወይም ኔጋቲቭ ከሆነ ኔጋቲቭ ኦፍ a ሆኖ ይወጣል ማለት ነው። ምክንያቱም ከአብሶሉት ቫልዩ የሚወጣ ማንኛውም ቫልዩ ፖዚቲቭ ሆኖ መውጣት ስላለበት ማለት ነው ጋይስ። ኦኬ ሶ እዚህ ላይ ፕሮፐርቲ ኦፍ አብሶሉት ቫልዩ ወይም ሞጁለስ ፋንክሽን አለኝ። የመጀመሪያው አብሶሉት ቫልዩ ኦፍ ኤክስ ኦልዌይስ ግሬተር ዛን ኢኳል ቱ 0 ነው for any x an element of real number እና absolute value of x is a distance between a point corresponding to x and the origin። ባጭሩ absolute value ማለት ዲስታንስ ማለት ነው። ዲስታንስ እንግዲህ ሁሌ ፖዚቲቭ ነው። ስለዚህ ፖዚቲቭ መሆኑን ለመጠቆም ነው absolute value ማለት ዲስታንስ ነው የሚለኝ እዚህ ጋር ማለት ነው። absolute value of x greater than or equal to x ሊሆን ይችላል and absolute value of x greater than or equal minus x ሊሆን ይችላል for any point with a corresponding x in R and absolute value of x which is equal to absolute value of negative x ጋርም እኩል ናቸው። for any x an element of real number absolute value of x over y which is equal to absolute value of x over absolute value for y but y ከማን መለየት መቻል አለበት ከ0 because y never be 0 ምክንያቱም ዲኖሚኔተር ስለሆነች ማለት ነው። and number 6 absolute value of x y ማለት absolute value of x times x absolute value of y እንደማለት ነው። absolute value of x which is equal to a if and only if x which is equal to plus or minus a ከሆነ እንዲሁም a greater than or equal to 0 ከሆነ ማለት ነው። ስለዚህ እነዚህን ፖይንቶች መያዝ ያስፈልጋል ማለት ነው። the modulus or absolute value function is a function given by f of x which is equal to absolute value of x በእንደዚህ አይነት ፎርም የሚሰጠን ከሆነ ነው እንግዲህ ሞጁለስ ፋንክሽን ወይም absolute value function ልንለው የምንችለው። ዶሜን ኦፍ f እንግዲህ ዶሜኑ ሪል ነምበር ነው። since f of x which is equal to absolute value of x greater than or equal to 0 for each element of x a range of f is positive real number that means 0 up to positive infinity። ስለዚህ ሬንጃችን ፖዚቲቭ ኢንፊኒቲ ነው ፖዚቲቭ ነምበር ነው ወይም ፖዚቲቭ ሪል ነምበር ነው። ዶሜናችን ደግሞ ኤን ሪል ነምበር መሆን ይችላል ማለት ነው እንግዲህ በአብሶሉት ቫልዩ ፋንክሽን ጊዜ ማለት ነው ጋይሶች። ሌላ እዚህ ላይ ምሳሌ ተሰጥቶናል። complete the following table
f of x which is equal to absolute value of x እንግዲህ x -3 -2 -1 0 1 2 3 ተሰጥቷል f of x ምን ሊሆን ይችላል ኦኬ ስለዚህ absolute value of -3 3 ነው absolute value of -2 2 ነው absolute value of -1 1 ነው አሁንም የ0 0 1 1 2 2 3 3 ይሆናል ማለት ነው ምክንያቱም እዚህ ላይ f of x በሙሉ ምን መሆን መቻል አለበት ፖዚቲቭ መሆን መቻል አለበት ማለት ነው እንደምታዩት ነው 3 2 1 0 1 2 3 ሆነ ማለት ነው ዴን ግራፋችን አዩት እነዚህን ፖይንቶች -3 ከ3 ጋራ ኮኔክት ማድረግ -3 እና 3 እዚች ፖይንት ላይ -2 እና 2 1 እና -1 1 እና 1 2 እና 2 3 እና 3 እዚህ ጋር ይገናኛሉ ስለዚህ ግራፋችን እንደዚህ v ሼፕ ይሆናል ማለት ነው ኦኬ ስለዚህ ይሄ ግራፍ የምን ግራፍ ነው f of x which is equal to absolute value of x ግራፍ ነው ማለት ነው ሌላ ሲግነም ፋንክሽን ነው ሲግነም ፋንክሽን a signum function read as a signum x ተብሎ ይነበባል is written as sign x and is defined by y which is equal to f of x which is equal to sign x or signum x which is equal to 1 ምን ከሆነ for x greater than 0 የx value greater than 0 ከሆነ የሲግን x ዋጋ 1 ነው 0 የሚሆነው ደግሞ if x which is equal to 0 ነው ኔጌቲቭ 1 የሚመጣው ደግሞ if x less than 0 ከሆነ ኦኬ ስለዚህ በዚህ መንገድ እንረዳለን ዜን እዚህ ጋር ምልክቶች አሉ ለምሳሌ እቺ ኦፕን ሆል ነች እዚች ቦታ ላይ ፋንክሽኑ ሳቲስፋይድ አይሆንም እንደማለት ነው እዚች ፖይንት ላይ ግን ሳቲስፋይድ ይሆናል እንደማለት ነው ምሳሌዎችን ስንሰራ የምናይ ይሆናል ይሄን ነገር ኦኬ ለምሳሌ complete the following table x -4 -3 -1 -2 -1 0 1 2 3 4 ዜን ሲግን x ስንት ይመጣል -4 ሲሆን ሲግን x ምን ይሆናል -1 -3 ሲሆን -1 -2 ሲሆን -1 -1 ሲሆንም -1 0 ሲሆን 0 1 ሲሆን 1 2 ሲሆን 1 3 ሲሆን 1 4 ሲሆን 1 ለምን ከ0 በላይ ከሆነ የሲግን x ቫልዩ 1 ነው 0 ከሆነ 0 ነው ከ0 በታች ከሆነ ደግሞ -1 ነው ስለተባለ በዲፊኒሽኑ መሰረት ማለት ነው ስለዚህ ቴብሉን ሲሞላው ይት -1 -1 -1 0 1 1 1 እያለ ይመጣል ዜን ግራፉ ምን ይሆናል መሰላችሁ ልክ እንደዚህ ይመጣና እዚህ ላይ ሆል ይሆናል ይህችን ፖይንት አይጨምርም እቺ ጋር ዶት አለ 0ን ይጨምራል እቺ ጋር 0 0 ማለት ነው 0 0ን ይጨምራል ከዛ እዚህ ጋር ይመጣና ይቀጥላል ማለት ነው ይሄ ምን ግራፍ ነው የሲግነም x ወይም የሲግን x ፋንክሽን ግራፍ ነው ማለት ነው ሶ ዶሜን እና ሬንጅ ስናወጣ ዶሜን ኦፍ ሲግነም x ኦል ሪል ነምበር ነው ሬንጁ ግን -1 0 እና 1 ነው ከዛ ውጭ የለው ስለዚህ የሲግነም x ፋንክሽን ወይም የሲግነም ፋንክሽን ሬንጅ ሶስቶቹ ብቻ ናቸው -1 0 እና 1 ብቻ ናቸው ማለት ነው ሌላኛው ደግሞ greatest integer or floor function ነው the greatest integer function denoted by f of x which is equal to floor of x okay is defined as the greatest integer less than or equal x ስለዚህ greatest or floor function greatest integer ወይም floor function ማለት is defined as greatest integer less than or equal x ከተሰጠኝ ከx value በታች የሆነ value ነው የምፈልገው ለምሳሌ x which is equal to 0.56 ቢሰጠኝ on the number line x is found between 2 and 3 በ2 እና በ3 መካከል ነው x የምትገኘው ኦኬ እዚህ ጋር እንግዲህ በ2 እና በ3 መካከል አሁን ኢንቲጀር ነው እየተፈለገ ያለው 2.56 ደግሞ ኢንቲጀር አይደለም ስለዚህ ፍሎር ኦፍ x ስንት ነው ያ ማለት ግሬተር ኢንቲጀር less than or equal x ነው የሚለው ስለዚህ መልሳችን ማን ሊሆን ይችላል what is the largest among the integer that is less than or equal to 2.56 ስለዚህ መልሳችን 2 ነው ኦኬ 2 ያ ማለት የሆነ ፖይንት ይሰጠናል ከዛ በታች የሆነውን ኢንቲጀር መፈለግ ነው እንግዲህ ግሬተስት ኢንቲጀር ስንባል ስለዚህ እዚህ ጋር the greatest integer less than or equal to x is also called floor of x ይባላል then find the floor of x
when x which equal to negative 4.6, when x which equal to 3, when x which equal to 7.2143 ሶ በቃላችን መመለስ እንችላለን። አሁን 4.6 ከ4.6 ያነሰ ኢንቲጀር ከተባለ ኔጌቲቭ 5 ነው። እዚህ ጋር ደግሞ 3 ራሱ 3 ነው መልሳችን። እዚህ ጋር ደግሞ 7 አሁን ይሄ የመጀመሪያው መልሳችን -5 ነው። ሁለተኛው 3 ነው። ሶስተኛው ደግሞ ማን ይሆናል? 7 ይሆናል ማለት ነው። ምክንያቱም ከዚህ ቁጥር ያነሰ ኢንቲጀር ማን ነው? 7 ነው። ከኔጌቲቭ 4.6 ያነሰ ኢንቲጀር ኔጌቲቭ 5 ነው። ኔጌቲቭ ስለሆነ ነው ይሄ ያነሰ ያልኳችሁ እንጂ ፖዚቲቭ ቢሆን 4 ይሆን ነበር። ስለዚህ በዛ መንገድ መረዳት ነው። ዳት ማች ዲፊካልት የሚባል አይደለም። ኦኬ ዜን ዶሜን እና ሬንጃችን እንግዲህ ስናይ ዶሜናችን ኦል ሪል ነምበር ነው። ሬንጃችን ግን ኢንቲጀር ነው። ምክንያቱም ኢንቲጀር ነው እየፈለግን ያለ ነው። አሁን ይችን ቴብል እዋት እስኪ ለምሳሌ በኔጌቲቭ 3 እና በኔጌቲቭ 2 መካከል ቢሰጠን ኤክስ ቫልዩ ፍሎር ኦፍ ኤክስ ስንት ነው ከተባለ ኔጌቲቭ 3፣ እዚህም ኔጌቲቭ 2፣ እዚህ ጋር ኔጌቲቭ 1፣ እዚህ ጋር ማን ነው 0፣ እዚህ ጋር 1፣ እዚህ ጋር ደግሞ 2 ይሆናል ማለት ነው። በጣም ሲምፕል ፋንክሽን ነው ይሄ ፋንክሽን። ስለዚህ በዚህ መልኩ ነው የምንረዳው ማለት ነው። ሌላው እዚህ ጋር ክላሲፊኬሽን ኦፍ ፋንክሽን የሚለውን ከዚህ ቀደም አይተነዋል። ዋን ቱ ዋን ፋንክሽን፣ ዋን ቱ ዋን ኮረስፖንዳንስ ፋንክሽን፣ ኦን ቱ ፋንክሽን ምናምን የሚባሉ ነገሮችን ከዚህ ቀደም ፓርት 1 ላይ ለማየት ሞክረናል ማለት ነው። እንግዲህ በዛሬው ዕለት ሰም አዘር ታይፕስ ኦፍ ፋንክሽን በሚል ዘርፍ ማለት ነው። ያ ማለት ከፖሊኖሚያል ፋንክሽን፣ ከራሽናል ፋንክሽን፣ ከሎጋሪዝሚክ ፋንክሽን ከነዚህ ፋንክሽን እንዲሁም ከትሪጎኖሜትሪክ ፋንክሽን ውጭ የሆኑ ሌሎች ፋንክሽኖችን ነበር ስናይ የነበረው። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ብታስቀምጡልኝ የሚደርሰኝ ይሆናል ማለት ነው። በድጋሚ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ግን ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው እስከምንገናኝ ድረስ መልካም ጊዜ። ባይ ባይ።